መዋቅር አድረገት ረገድ ህግ አውጪ ህግ አስፈጻሚና ህግ ተርጓሚ የሚባሉ የሥራ ክፍሎች አሉ። ይሄን ሐሳብ ያመነጭ ገና በ18ኛው ክፍለ ዘመን ሞንቴስኬ ምን ይላል? በሀገር ግንባታ ሥርዓት ተቋማትን የሚፈጥሩት ሊቃን ናቸው። ሥርዓት ተቋማቶቹ ደግሞ በኋላ ሊቃኑን ይቀርጻሉ፣ ይገራሉ። ያለፉ ስህተቶቻችንን ከስር ከመሰረቱ ማወቅ አለብን። ይኸውልህ ሊቃኑ ለፈጠሩት ተቋማት ህግና ሥርዓት ተገዢ ከሆኑ ጠንካራ ተቋማትን ይመሰርታሉ ማለት ነው። ይሄ ከሆነ ደግሞ ጠንካራ ብሔረ መንግስት ይገነባል ማለት ነው። ሊቃኑ ለህግ የማይገዙ ከሆነ በስልጣን ይባልጋሉ፣ ሙሰኛ ይሆናሉ። አንተ እኮ ስላለፈ ነገር እኮ ነው የምታወራው። እዛው ላይ ለምን ትቸነከራለህ? አልተቸነከርኩም። ይህ እኮ ስጋት ነው። የእንደገና ስጋት ደግሞ ይገባኛል። ይኸውላችሁ ተቋማት የአገር ግንባታ መሰረት ናቸው። እነዚህን ተቋማት የሚያደራጅና የሚመራ ሊቅ ደግሞ በስነ ምግባሩ ደካማ ከሆነ የሚፈጠረውን ነገር አይነግርም። እውቀትና ስነ ምግባር ደግሞ ለየቅል ናቸው። ኢትዮጵያ የሊቅ ማህኑን አታቅ። ኩኩሉ አለ ዶሮ፣ ምን የማይሰማ ነገር አለ ዘንድ ደግሞ ምንድን ነው እሱ? ውይ ውይ፣ ጭካኔ ውይ ጭካኔ! የምን ጭካኔ? እንዲሁ በከንቱ እኮ ነው የምንለፈው። ሰው ከንቱ፣ ሁሉ ነገር ከንቱ። ቀጥታ ታወሪም እንዴ? ነገርን ከመሰረቱ ይባላል እኮ። የምኑ መሰረት? የወሬው ነዋ። ይኸውላችሁ ይህ እኮ የስነ ልቦና ጉዳይ ነው። የሚገርማችሁ ነገር የስነ ልቦና ጉዳይ እንዴ! የራሳችሁን ወሬ ትጀምራላችሁ እንዴ? አላወራልሻ። ትላንት ያየሁት ጉድ በምን አትሉኝም? በቲቪ መቼም የእኛኑ ጉድ ነው በፊልም የሚሰሩልን። ገደላት እኮ። ገደላት? ማን የገደላት? አቶ አላምሮ የሚባሉት ካራክተር ጸሐፊያቸውን ገደሏት። ለምን? እንደውም ዛሬ ስለ ልጄ ስነግርህ የሚደብርህ መስሎኝ ነበር። ለምን? ልጆች እኮ የእግዚአብሔር ስጦታዎች ናቸው። እኔ እንደውም ልጁ ስለሌለ ግማሽ ደስተኛ ነበር። የአንቺ ልጅ ማለት የኔ ልጅ ናት። በጣም ጥሩ ሰው ነው።
ልቤ ነው ስልሽ እውነት እውነት ሞች ደስ ይለኛል ግን ልጅ እንዳለኝ ነግሬሃለሁ ስለዚህ ለኔ ብቻ ሳይሆን ደግሞ ስለ ልጄ ማሰብ ፈልጋለሁ ስለሱ ስናወራ ከርማል መስሪያ ቤት ግን ስለኔና ስላንተ ግንኙነት ባያውቁ ደስ ይለኛል ምክንያቱም ጥሩ ነገር ላይ ይፈጠር ይችላል ምስጥር ብናረጋግስ ልክ ነሽ እውነት እውነት እኔም ያንቺ ምቾት እንዲነካ አልፈልግም ደስ ይለኛል እና ታገባኛል ግጥም አርጌ ስፖርት እንዴት ነበር? አሪፍ ነበር። ዛሬ ስለ ስራ እናወራለን። እናንተ ደግሞ ስለ ወላጆቻችሁ ምን እንደሚሰሩት ነግሩናላችሁ። ቀጥዬ እኔ ደግሞ ስለ ስራ ምነት እነግራችኋለሁ። ከማን ይጀምር? እሺ በመደዳዩ። እሺ ዛሬ። የአባ ነጋዴ ነው እናቴ ደግሞ ሐኪም ናት። እሺ። እናቴ ነጋዴ ናት አባቴ ግን ሙቷል። የኔ እናት ኢንጂነር ናት አባቴ ደግሞ አርቲስት። የኔ አባት ወታደር ነው እናቴ ደግሞ የቤት እመቤት ናት። የኔ እናት የቀበሌ ሰራተኛ ናት። ምን ያስቃችኋል? እንዴ የቀበሌ ሰራተኛ ነሽ ላለሽ ነው? ምን አስቃለ ቀበሌ ሰራተኛ ምን? የቀበሌ ሰራተኛ እኮ ቲቸር ውስነ ይሰራል ሰዎችን እኮ ይሰራል። ምን አስቃለ? ሲምንሻ ትምህርት ቤት መሄድ አልፈልግም። ለምን? እናቴ ቀበሌ ሰራተኛ ነች። ሳቁብኝ እንዴ? የቀበሌ ሰራተኛ ስለሆንኩ ነው ሳቁት? አዎ፣ የቀበሌ ሰራተኞች ሰው ያጉላላሉ፣ ጉቦ ይጠይቃሉ አሉኝ። ምን? ዝም በያቸው። እነሱ ሳይሆን ጥፋተኞች ቤተሰቦቻቸው ናቸው። እሺ፣ ደግሞ ሰው ማውራት ያለበት በምን እርግጠኛ ነው ሲሆን ብዬሻለሁ? አይን ሲያይ ጆሮ ሲሰማ። እንደውም ዛሬ አብረን መስሪያ ቤት እንሄድና ሁሉንም ነገር ባይንሽ ታያለሽ። ካንቺ ጋር? አንቺ መስሪያ ቤት? አሁን እኮ ወደዛው ይሄድና